ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ አዲስ መንገድ ነው አዲስ መንገድ በሳምንት አንድ ቀን በፕራይም ሚዲያ እየተዘጋጀ የሚቀርብላችሁ የውይይት መድረክ ነው በዛሬው ዕለት ሁለት እንግዶችን ይዤላችሁ ቀርቤያለሁ እንግዶቼ አቶ ንጉሱ ጥላውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያል ሐላፊ እንዲሁም አቶ አሚን ጁንዲ የኦሮሚያ ክልላዊ መንግስት ፕሬዝዳንት አማካሪ ናቸው እንግዶቼ ፕራይም ሚዲያ አዲስ መንገድ ፕሮግራም ያደረገላችሁ ግብዣ ተቀብላችሁ በስቱዲያችን በመገኘታችሁ በሚዲያችን ስም በጣም አመሰግናለሁ እናመሰግናለንኛ ለውይይታችን መነሻ እንዲሆነን አቶ ንጉሱ ጥላውን ወቅታዊ የኢትዮጵያን አጠቃላይ የፖለቲካ ሁኔታ መንግስት እንዴት ይገመግመዋል እንዴት ትገመግሙታላችሁ ያው ወቅታዊ ሁኔታውን ለመገምገም ያለንበት ጊዜ ምን ላይ ነው የሚለው ማየት ጥሩ ነው የምንገኝበት ወቅት የለውጥ ወቅት ነው የለውጥ ጊዜ ላይ ነው የምንገኘው ይሄ የለውጥ ጊዜ ሲባል ከለውጡ በፊት ቀደም ብሎ ከሁለት አመት በፊት ለውጡን የግድ ያሉ አንድ አምስት ጥያቄዎች ነበሩ ኢህአዴግ ራሱ ገምግሞ ፈትሾ ራሱ ተስማምቶበት በሰነድ ማስቀምጦ እንለውጣቸዋለን መሻሻል አለባቸው ያላቸው ቁልፍ ጥያቄዎች ነበሩ የመጀመሪያው ጥያቄ የዲሞክራሲያዊነት ጥያቄ ነበር በዚህ ሀገር ላይ ዲሞክራሲን ኦን ለማድረግ የተለያዩ ጥረቶች ተደርገዋል ከለውጡ በፊት በነበሩ 27 አመታት በዛ ረገድ የተመዘገቡ ስኬቶች አሉ ይሁን እንጂ እነዛን ስኬቶች ጥላሸት የሚቀቡ ፈተናዎችና ውድቀቶች ነበሩ። በዚህ ምክንያት ጸረ ዲሞክራሲያዊነት በሁሉም ደረጃ በሚገለጽ ልክ እየገነገነ መጥቶ የህዝቡን ጥያቄ ቅሬታ ውስጥ አስገብቶ ቅሬታ ብቻ ሳይሆን ደግሞ ወደ ግጭት አምርቶ ግጭት የሚያስተናግድ ሀገር ሆኖ ሁለት ሶስት ጊዜ አስቸኳይ ጊዜ አዋጅ የታወጀበት ወቅት ነበር። እነዚህን ችግሮች ለመፍታት ለውጥ አስፈልጓል ይግድ ብሏል ማለት ነው። ሁለተኛ የፍትሃዊ ተጠቃሚነት በፌደራል ስርዓት ውስጥ የፍትሃዊ ተጠቃሚነት ችግር እንደነበረ ተገምግሞ ይሄም እውነተኛ የፌደራል ስርዓት ሆነ እንዲሆን የዜጎች ፍትሃዊ ተጠቃሚነት እንዲረጋገጥ መደረግ አለበት። በዚህ ረገድ ግን የተሰሩ ስራዎች ቢኖሩ ፌደራል ስርዓቱ ያስቀመጣቸው በህገ መንግስታችን ድንጋጌዎች የተቀመጡት ተግባራት እንደተጠበቁ ሆነው በዛም ረገድ ስኬቶች ቢኖሩም የፌደራል ስርዓቱ ግን ፈተና ውስጥ የገባ መሆኑን እና በወረቀት ላይ ብቻ የተቀመጠ የሆነ መሄዱን በፌደራል ስርዓቱ ውስጥ የተቀመጡ አንድን ስርዓት ፌደራል ስርዓት ሊያሰኙ የሚችሉ መስፈርቶች እየተጓደሉ መምጣታቸው ተገምግሞ ይሄም እንዲታረም ከዛም ባሻገር እነዚህ ጥያቄዎች በመነሳታቸው ጥያቄ ያነሱ የነበሩ ዜጎች ያያያዛቸው የፍትሃዊ ነት ጥያቄ የሚያነሱ የኩልነት የነጻነት የዲሞክራሲ ጥያቄ የሚያነሱ ወገኖች በማረሚያ ቤት በእስር ቤት እንዲቆዩ ከተደረጉ በኋላ ያያያዛቸው ኢሰባዊነት የተሞላበት ኢሰባዊ ድርጊት መገለጫ የሆነበት የመጣው ስውር እስር ቤቶች ጨምሮ በብዛት የታዩበት ስርዓት የሆነ መጥቷል ስለዚህ የዜጎች ሰብአዊና ዲሞክራሲያዊ መብቶች ጥሰት በስቷል የሚል ግምገማ ነበር ከዛም ባሻገር የኢትዮጵያዊነት መንፈስ በህብረ ብሔራዊ አንድነታችን ውስጥ ኢትዮጵያዊነት እንዲያብብ በማድረግ ረገድ አሁንም ብሔር ብሔረሰቦችና ህዝቦች መብቶቻቸው እውቅና አግኝተው እንዲከበሩ ማንነታቸውን እንዲገነቡ ባህላቸውን ቋንቋቸውን ወጋቸውን እንዲያሳድጉ ማድረግ እንደተጠበቀ ሆኖ ግን ደግሞ እነዚህ ብሔር ብሔረሰቦችና ህዝቦች ኢትዮጵያ በመትባል ሀገር በኢትዮጵያዊነት ውስጥ ስካሉ ድረስ ኢትዮጵያዊነት ደግሞ በህብረ ብሔራዊ አንድነት ውስጥ እንዲጎለብት በማድረግ ሲገባ ብሔራዊ ማንነትና ኢትዮጵያዊ አንድነት ምጣኔያቸው በእጅጉ የተዛባ በመሆኑ ኢትዮጵያዊነት እየላላ የጋራ እሴቶቻችን እየተበጠሱ በመሄዳቸው ይሄንንም ማረም እንደሚገባ ኢህአዴግ ራሱ የገመገመው ጉዳይና ማሻሻል የሚገባው ነው። ይልቁንም የዜጎችን መብት እነዚህን ጥያቄዎች በጠየቁ ዜጎች የተለያየ ታርጋ የሚለጠፍበት ወቅት መሆኑን እና እነዚህም የተለጠፉ ታርጋዎች ህዝብ እስካልተቀበላቸው ድረስ ትክክለኛ ህዝቡን ቁመና እስካልገለጹ ድረስ እንዲቀሩ ለምሳሌ
በአማራው ህዝብ ወገን በአማራ የፖለቲካ ኤሊቶች የሚነሱ ጥያቄዎች የህዝብ ጥያቄ ሳይሆኑ የትምክተኛ ጥያቄ ናቸው ተብለው የሚፈረጁበት በኦሮሞ ህዝብና በኦሮሞ ፖለቲካ ኤሊቶች በኦሮሞ ወጣቶች ይነሱ የነበሩ ጥያቄዎች ደግሞ የኦሮሞ ህዝብ ጥያቄዎች ሳይሆኑ የጠባብ ጥያቄዎች ናቸው የሚል ጠባብነትና ትምክት በተለይም ለአማራና ለኦሮሞ ህዝብ ተሰጥተው የመብት ጥያቄ የሚታፈንበት ሁኔታ እንዲቀር በሰነድም ጨምሮ የተቀመጠበት ነው። በአጠቃላይ አገራዊ ለውጥ ላይ የምንገኝ በመሆኑ ለውጡ እነዚህን ጥያቄዎች እንዲመልስ ተደርጎ የተሰራ ነው። እነዚህን ጥያቄዎች በመመለስ የፖለቲካ ምህዳሩን ማስፋት፣ ዴሞክራሲያዊነትን መለማመድ፣ ሀሳብ መቻቻል፣ አብሮነት፣ አንድነትና ህብረት እንዲጎለብት ማድረግ የሚል ቁልፍ አጀንዳዎች ይዘን ህብረ ብሔራዊ አንድነታችን እንዲጎለብት፣ የዜጎች ክብር እንዲሆን፣ ነጻነት እንዲረጋገጥ ተብሎ ወደ ስራ ተጨባጭ ስራ ተገብቷል። በዚህ ረገድ የተገኙ ስኬቶች ያሉበት፣ ስኬቶቹ ደግሞ ፈተና የገጠመበት ወቅት ላይ ነው የምንገኘው። በመሆኑም የሀሳብ ልዩነት እንደተጠበቀ ሆኖ የሀሳብ ልዩነት በጠረጴዛ ዙሪያ ሊፈታ ይገባል የሚል አንድ አስተሳሰብ፣ በሌላ ወገን ደግሞ እነዚህን አስተሳሰቦች በኃይል የመንጠቅ ወደ ግጭት፣ በማንነት ላይ የተመሰረተ ጸብ እና ጥቃት፣ ይሄም ደግሞ ሄዶ ሄዶ በአብሮነት ላይ ጥላ እንዲያጠላ የሚያደርግ እንቅስቃሴ፣ በተለይም በግልጹ ለመናገር ይሄ ለውጥ ወደ ዳር የገፋቸው አድራጊ ፈጣሪ የነበሩ ወገኖች ይሄንን የግጭትና የብጥብጥ ጠማቂዎችና ስፖንሰር አድራጊዎች በመሆን ፈተናዎች እየገጠሙ ያሉበት ነው። በዚህም ምክንያት ዛሬ ላይ ሆነን በዚህ የለውጥ ሂደት ስለ አንድነት፣ ስለ አብሮነትና ስለ እኩልነት በምንዘምርበት ወቅት መከሰት የሌለበት ወደፊት መራመድ ሲገባን፣ ኢኮኖሚያዊና ፖለቲካዊ ተቋማትን መገንባት ሲገባን፣ እነዚህ ጅምሮች ጥላሸት እንዲቀቡ በአንድ ወገን የሚሰራበት፣ በሌላ ወገን ደግሞ መንግስት የሚያደርጋቸው እንቅስቃሴዎች በህግ አግባብ ብቻ መስተናገድ ስለሚገባቸው ህብረተሰቡ የህግ የበላይነት እንዲረጋገጥ ጥያቄ በገፋ ሁኔታ የሚያነሳበት፣ መንግስት ደግሞ አሁን የህግ የበላይነትን ለማረጋገጥ ስራ የጀመረበት፣ ከዛም ባሻገር እንግዲህ ታሪካዊ የሆነውን የህዳሴ ግድባችንን የመጀመሪያ ትሩፋት ማየት የጀመርንበት፣ የጤና የኢኮኖሚ ማህበራዊ እንቅስቃሴዎች ላይ መንግስት እየተረባረበ ባለበት ወቅት ከነዚህ ደግሞ ባነሱ ጥቃቅን ጉዳዮች ላይ ንትርክ የሚደረግበት በሂደት እነዚህን ለመፍታት እንቅስቃሴ የሚደረግበት ስለሆነ አሁንም ዴሞክራሲን በመለማመድ ሂደት ውስጥ ነው ያለ ነው። ዴሞክራሲ ደግሞ በአንድ ሰዓት፣ በአንድ ዓመት፣ በሁለት ዓመት የሚገነባ አይደለም። ተቋማዊ ሂደት ይጠይቃል። ይህንን ለማድረግ እንቅስቃሴ የሚደረግበትና ይህን እንቅስቃሴ እንቅፋቶች እየገጠሙ እነዚህን እንቅፋቶች በማለፍ ሂደት ላይ ያለ የፖለቲካ ሁኔታ ነው። አሁን የኢትዮጵያ በአጠቃላይ ግለጽ በባል እንደዚህ ነው የምገልጸው። አቶ አሚን ጁንዲ፣ በኢትዮጵያ ውስጥ ያሉ የብሔር ብሔረሰቦችና ህዝቦችን አንድነት በአሁኑ ሁኔታ እንዴት ያዩታል? ኢትዮጵያ ውስጥ ያሉ ብሔረሰቦች መካከል ቅራኔ እንዳለ ሲወራ እንሰማለን ነው ከአንዳንድ አካላት። ይህንን እንዴት ያዩታል? በእውነት ኢትዮጵያ ውስጥ የተጣላ ህዝብ አለ? የተጣላ ብሔረሰብ አለ? በቅድሚያ ለግብዣው በጣም አመሰግናለሁ። ንጉሱ በመለሰው ላይ ትንሽ ነገር ልበል። አንደኛ በዚህ ባለፈው ሁለት ዓመቶች ኢትዮጵያ ምንድነው ያስተናገደችው ከሚለው ብነሳ ኢትዮጵያ መከራም፣ እድገትም፣ ተስፋም፣ ጥፋትም፣ ክብርም ሁሉንም አንድ ላይ አሳልፋለች። በዚህ ባለፈው ሁለት ዓመት የነበረው ተስፋ ዲሞክራሲ በዚች ሀገር የማበቡ ተስፋ አንደኛ ትልቁ ተስፋችን ነበረ። ሁለተኛ ደግሞ የነበረው ተስፋ ለ27 ዓመት ቺን ሀገር በብሔር በተለያዩ መንገዶች ይህንን ህዝቦችን ሲያዋጋ የነበረው ክፍል መወገዱ ትልቁ ተስፋ ነበረ። በዛም እድገት በዛም ውስጥ ብዙዎችን የተገለሉትን ደግሞ አቃፊ መሆኑ ትልቅ ተስፋ ነበር። ከዚህም አልፎ ደግሞ የሀገራችን መሪ የዓለም ኖቤል ተሸላሚ መሆኑ ደግሞ ሌላ ክብር የሰጠን ጉዳይ ነበር። በዛም መገደዳ ደግሞ ጥፋትና ውድመትም ነበር። ይህንን ሁሉን በዚህ በሁለት ዓመት ውስጥ ያስተናገድ ነው ማለት ነው። ያ ውድመትና ኪሳራው የምትለው ደግሞ አሁን አንተ የምጠይቀኝ ጥያቄ ጋር የተያያዘ ነው። የብሔርና የብሔረሰብ ጥያቄዎችን አጉልቶ በማንሳት በብሔሮች መካከል ችግር እንዳለ በማስመሰል በግፊትና በመሸነፍ የወጣው ኃይል
በህዝቦች መካከል አሁንም ሌላ ተመሳሳይ ችግር ለመፍጠት የሚያደርገው ጉዳይ ነው እንጂ ህዝቦች ከህዝቦች ጋር ምንም አይነት ችግር የላቸው። ብዙ ጊዜ መፍጠር የሚፈልገው ችግር በዚህ በሁለቱ ትላልቅ ብሔሮች መካከል ነው፣ የኦሮሞና የአማራ ማህበረሰብ መካከል ነው። ይህ ማህበረሰብ ምንም እንኳ ታሪካዊ ቁርሾች ቢኖሩም ለከ ኦሮሞ አባባል አለ ቱራፊ ዱአቱ ዱቢ ፊጣ የሚል ጊዜና ሞት ሁሉን ነገር ይጨርሳል እንደሚባለው ማለት ነው። በኔ እይታ ኦሮሞና በአማራ መካከል የነበረው ችግርና ቁርሾዎች እንኳ ሞት የኛ ሞት ማለትም የኦሮሞዎች በ27ቱ አመት ውስጥ በልጆቻችን ላይ በደረሰው ግድያና ሞት የአማራ ልጆች የተናገሩት ቃል ያንን ችግር የፈታው አርጌ ነው መስለው ነው። እና በለቅሷችን ጊዜ ደረሱልን እና ያለ የነበረውን ቁርሾ ያለቀበት ጉዳይ ስለሆነ በኢትዮጵያ ብሔረሰቦች መካከል ምንም አይነት ችግር ያለ የለም። ግን ፖለቲከኞች የፖለቲካ ተጠቃሚዎች ያንን የሚፈልጉትን አላማ ለማሳካት ምን ጊዜም እንደ ፖለቲካ ፕላን አርጎ የሚጠቀሙበት ይሄንን ነው። ይሄንን ማህበረሰብ ራሱ ከማህበረሰቡ ራሱ የሚወጡ ጽንፎች አሉ፣ ጽንፍ ሐሳብ ያላቸው አሉ። ሌላው ደግሞ ከዚህ ውጪ ያለ ማለት ነው። ትላንት አገሪቷን በፈለገው መንገድ ሲመራት የነበረው ኃይል ዛሬ በሌላ መንገድ መጥቶ ይሄንኑ ማህበረሰብ ያጣላ በህዝቦች መካከል ችግር መፍጠር መፈለግ ካልሆነ ባሻገር ህዝብ እንደ ህዝብ አብረው ችግር የለውም ለወደፊቱ ማይኖረውም። እና አማራጭ የሌለው ጉዳይ ደግሞ ምንድን ነው? ትላንትም አብረን ነበር፣ ዛሬም አለን፣ ነገም አብረን የምንኖር ህዝብ መሆናችን ነው። ማንም ከዚህ ውጪ ሌላ አይነት አመለካከት ተሸናፊ ሀሳብና ከየትም የማይደርስ አመለካከትና ግብታዊነትን የሌለው ሀሳብ ነው። ብሔሮችን በማጋጨት ስፔሻሊ እነኝን ትላልቅ ብሔረሰቦችን በማጋጨት ማንም ተጠቃሚ ሊሆን የሚችል ኃይል የለም እና የወደቀ ሀሳብ ነው፣ የማያሸንፍ ሀሳብ ነው። ለጊዜው ችግሮችን መፍጠር ይችላል። ለጊዜው ህብረተሰቡን ወደ ኢሞሽን በማስገባት በህዝቦች መካከል ችግር መፍጠርን ይችላል። ግን መጨረሻው ተሸናፊ ሀሳብ ነው። እንደዚህ አይነት ምኞት ያላቸውም ሀሳብ ያላቸውም ይህንን ህብረተሰቡን ከህብረተሰብ ማህበረሰብ ከማህበራ ህብረተሰብ በማጋጨት ከዛ ውስጥ የፖለቲካ ትርፍ መፈለግ የማይሰራ ነው። ስፔሻሊ በዚህ ዘመን ብዙዎች እውነተኛውን ታሪክም እየተረዱ በመጡበት ጊዜ፣ ብዙዎች አለማችን እንኳ በመሰባሰብ ባሉበት ጊዜ አብሮ በተዋለደ አብሮ በሚኖር በአንድ ሀገር ውስጥ ባለ ህዝብ መካከል የብሔር ጨዋታን በመጫወት ከየትም መድረስ እንደማይቻል እርግጥ ነው። ስለዚህ ችግሩ የፖለቲከኞች ወይ ደግሞ የፖለቲካን ጥቅም ለሚፈልጉት ነው እንጂ በህዝቦች መካከል ምንም ችግር የለም ብዬ ነው የምገምተው። አቶ ንጉሱ እዚህ ላይ የሚሰጡት ሀሳብ ካለ ኢትዮጵያ ብሔር ብሔረሰቦችና ህዝቦችን እንደ ወቅታዊ አንድነት እንዴት ይገመግሙታል? ኢትዮጵያ እንግዲህ ሁላችንም እንደምናውቀው 80 ፕላስ ብሔረሰብ ያለበት ሀገር ነው። ይሄ በጣም መታደል ነው፣ ቁንጅና ነው። ይሄ ሁሉ ብሔረሰብ የተለያየ ቋንቋ አንድ ሀገር ውስጥ አንድ ላይ ረጅም ዓመት አብሮ መንግስትም ባለበት ጊዜ መንግስትም በሌለበት ጊዜ አብሮ ሲኖር የነበረ ህዝብ ነው። እና እውነት እንደሚባለው በህዝቦች መካከል የተጣለ ህዝብ አለ? ጥላቻ አለ? እንዴት ይገመግሙታል? አመሰግናለሁ። በአንድ የህብረተሰብ ክፍል ውስጥ ወይም በሁለት የተለያየ ቋንቋ ይሁን ብሔር ይሁን ሃይማኖት ይሁን አካባቢ ይሁን የኢኮኖሚ ወይም ማህበራዊ ደረጃ ያላቸው የህብረተሰብ ክፍሎች ጸባለ ወይ ተጣልተዋል ወይ ለማለት በመጀመሪያ ደረጃ የሚያጣላቸው መሰረታዊ ጉዳይ አለ ወይ የሚል ነገር ማየት ነው። የህብረተሰቡ ትናንት ብለው ዛሬ ነገ ሊያጣላው የሚችል ህዝብ እንደ ህዝብ ማለት ነው። ሊያጣላው የሚችል መሰረታዊ ጉዳይ ከሌለ አልተጣላም አይጣላም ማለት ነው። ሊያጣላው የሚችል መሰረታዊ ጉዳይ ካለ ይጣላል፣ ተጣልቷል፣ ይጣላል ማለት ነው። ለምሳሌ የአፋር ህዝብ እንደ ህዝብ ወስደህ ከጋምቤላ ህዝብ ጋር ተጣልቷል ወይ ብትል፣ ወይም ደግሞ የአማራን ህዝብ ከኦሮሞ ህዝብ ጋር ተጣልቷል ወይ ብትል፣ አንድ የጎጃም አርሶ አደርና አንድ የባሌ አርሶ አደር፣ አንድ የጎጃም ደብረ ማርቆስ ያለ ነጋዴና አንድ የባሌ ጎባ ያለ ነጋዴ የሚያጋጫቸው ነገር መፈለግ አለብህ ማለት ነው። ተጋጭተዋል ማለት
የኢትዮጵያውያን ታሪክ የኢትዮጵያ ታሪክ በኢኮኖሚም በማህበራዊም በፖለቲካውም ሂደት ብንወስድ አሁን በገለጽነው ደረጃ አብሮ መሞት አብሮ መቀበር አብሮ መዋጋት አገር ማቆየት እንጂ ተታክሶ ህዝብ እንደ ህዝብ ተጋድሎ ተጠፋፍቶ የቆየበት ታሪክ አይደለም። የኢትዮጵያን ታሪክ ስንመረምረው በኢትዮጵያ ሂደት ኢትዮጵያ ስትገነባ እንደ ሀገር በተገነባችበት ጊዜ የትኛውም ሀገር በኃይል እንደተመሰረተ ዩኒፋይድ እንደሆነ የትኛውንም ሀገር ስንመለከት እንደሆነ ሁሉ የገዢ መደብ ነገስታት፣ ጦረኞች፣ ፊውዳሎች እርስ በርሳቸው ለስልጣንም ለኢኮኖሚ መዋቅርም ለማህበራዊ በላይነትም ለፖለቲካዊ በላይነትም ሊጋጩ ሊፋጩ ይችላሉ። ይሄ በኢትዮጵያ ታሪክ ኢትዮጵያ አንድ በሆነችበት ጊዜ ገባርና አስገባሪ ገባሪና አስገባሪ አግኝና የሚቀና አከባቢ ባለበት ጊዜ በአብዛኛው ታሪካችን እግር አጥቦ ወተት አጠጥቶ ና ይሄንን ገብሬልሃለሁ ብሎ ሳይሆን የኃይል የበላይነትና የበታችነት ስለሚኖር በነገስታቱም በግዛቶችም አከባቢ የግጭት ታሪክ አለ። ይሄ ግጭት ታሪክ ግን የሚመለከታቸውን ንዛን በወቅቱ የነበሩ ገዢ መደቦች በሄራቸውም ሃይማኖታቸውም ኢኮኖሚ አቅማቸው ምንም ይሁን ምን እንጂ ህዝብ እንደ ህዝብ አንዱ በሌላው ጥቅም ላይ እስካልመጣ አንዱ ከሌላው ጥቅም ላይ ወስዶ ተጠቃሚ እስካልሆነ ድረስ ህዝብ እንደ ህዝብ ሊጣላ አይችልም። ህዝብ እንደ ህዝብ ሊጣላ ትናንትናም አልተጣላም፣ ዛሬም እየተጣላ አይደለም፣ ነገም አይጣላም። የትናንቱን እንተውና የዛሬውን እንወሰድ። የዛሬውን ስንወስድ ግጭቶች ሲከሰቱ ፈጥነው የብሔር የሃይማኖት መልክ እንዲይዙ ሲደረግ ያውም በደንብ ተጠንቶ ገንዘብ ተመድቦለት እቅድ ወጥቶለት በሚዲያ ተደግፎ ሲደረግ የምሳሌ ጥሩ እንዲሆነን የአማራና የኦሮሞን ህዝብ እንወሰድና አንድ ጎጃም የሚኖር አርሶ አደር አንድ ባሌ ወይም አርሲ ወይም ሐረር ከሚኖር አርሶ አደር ጋር ምንም የሚያገናኛቸው የሚያጋጫቸው የለም። ይልቁንም ኢትዮጵያ የምትባል የጋራ አገራቸው ሰላም ስትሆን ከሰላሟ ያተርፋሉ። ኢትዮጵያ የምትባል አገር ሰላም በመትሆነበት ሰዓት ሊነግዱ ይችላሉ፣ ሊገናኙ ይችላሉ፣ ልጆቻቸው በሰላም ወጥተው ሊያድሩ ይችላሉ። የሁለቱም ልጆች ፖሊስ ሆነው መከላከያ ሆነው ፖለቲከኛ ሆነው አብረው ይሰራሉ። ከነዚህ ሊያተርፉ ይችላሉ እንጂ ኪሳራ እንትን ሊያደርጉ አይችሉም፣ ሊያገኙ አይችሉም፣ ሊከስሩ አይችሉም። ስለዚህ የትኛውም በእኛ ሀገር የኛ ሌላውን እንተውና በእኛ ሀገር ታሪክ የትኛውም ህዝብ እንደ ህዝብ ከየትኛውም ህዝብ ጋር አልተጋጨም። ነገር ግን ይሄን ነገር ማየት ተጋጭቷል ለማለት ወይም ቂም ይዟል ቁርሾ አለው ብለን ካል የሆነ ህዝብ የሆነን ህዝብ በድሎ ነበር ሚል ጉዳይ ላይ መስማማት አለብን ማለት ነው። የሆነ ህዝብ በሆነ ህዝብ ላይ ጥላቻ አለው ካል ያ ጥላቻ የያዘ ሰው ቂም የያዘ ህዝብ ደግሞ በድሎኛል ይለው የሚለውን ህዝብ እንደ ህዝብ ለይተን ማግኘት አለብን። ምን አይነት በደል፣ እንዴት፣ መቼ? ኢትዮጵያ ታሪኳ እንደዛ አይደለም። የገዢ መደብ የፊውዳሎቹ የነገስታቶቹ እኔ ያሸንፍ ብለው ያሉት ታሪክ ሌላ ነው። አሁን እየተነጋገርን ያለው ነው የህዝብ ታሪክ ነው። ስለዚህ የጥቅም ግጭት ህዝብ እንደ ህዝብ በየትኛውም መልኩ የለም። ግን ታዲያ አንተ ልታነሳው ከቻልክ ለምንድን ነው ይሄ ለምሳሌ ኦሮሞና አማራ ተጣልቷል። በዘመነኞቹ ፖለቲከኞችም ኦሮሞና አማራ እሳትና ጭር ናቸው፣ ሊዋሃዱ አይችሉም። የትምክህት ኃይልና የጠባብ ኃይል አገር ያፈርሳሉ የሚል ታሪክ ሲነገረን ስንታገለው ነገሩን ባልገባን ስንከተለው በቆየንበት ጊዜ ስትመረምረው ዋናው ቁልፉ ጥያቄው ብልቱ ያለው ይሄንን ህዝብ ሁለቱን ህዝብ ስታጋጭ ስታዋጋው ስታባላው ትርፍም ይሄ ህዝብ አያተርፍም። ይሄንን የሚሰራ ያቀደ የፈጸመ የተገበረ ግን ጥቅም ያገኛል። በዚህ ምክንያት
በሁለት ህዝቦች መካከል ግጭት እንዲፈጠር ይደረጋል። ይሄ መዳህነቱ ምንድነው? እንዴት ይገለጻል? ሌላ ጉዳይ ነው። ግን በኢትዮጵያ ታሪክ የትኛውንም ህዝብ የሆነ ህዝብ የሆነ አካባቢ ህዝብ ጣላት ነው ጎርቶታል ብለን ደምድመን ልንይዝ ምንችልበት አይደለም ያኔ አሁን በእኛ ትውልድ ግጭት በተከሰተበት ማግስት ሆነንም እሱን ያቋቋምንም እሱን እየታገልንም የህግ የበላይነት ያስከበርንም ሆነን سنናገር እንኳን የዛሬ 150 አመት የዛሬ 200 አመት ኢትዮጵያ ስትሰራ የነበረ ታሪክ ቀርቶ ዛሬም ባይናችን እናየው ያውም ያኔ ሳይሰራ አሁን በደንብ ተሰርቶም የትኛውም ህዝብ ከየትኛውም ህዝብ ጋር አይደለም የተጋጨው ለምን ቢባል ተጋጭቷል ካልን ለምሳሌ አሁን ግጭት በተከሰተባቸው ቦታዎች የተጎዳው አማራ ከሆነ እሱን አድናለሁ ብሎ ኦሮሞ ሞቷል የተጎዳው ሙስሊም ከሆነ እሱን አድናለሁ ብሎ ክርስቲያን ሞቷል ከተጣላ ለምንድነው አብሮ ነው እንትሚለው ያውም በለው ጥረጋው ጨፍጭፈው እየተባለ ተከላክሏል የኢትዮጵያ ታሪክ ህዝብ እንደ ህዝብ የተጣላበትና የተባላበት ሳይሆን ፖለቲከኛ እንደ ፖለቲከኛ የስልጣን እርከን በመቆጣጠር ባለመቆጣጠር በመቆናጠጥ ባለመቆናጠጥ መካከል ያሉ ግን የታሪክ ምዕራፎች ደግሞ የራሳቸው ታሪክ አላቸውና ችግር የሚመስለኝ ምንድነው የህዝብ የሆነንና የህዝብ ያልሆነን የፖለቲከኛ የሆነንና የፖለቲከኛ ያልሆነን የገዢ መደብ የሆነንና የገዢ መደብ ያልሆነን ጉዳይ ታሪኩን መርምረን አንጥረን ተረርተን ለሚቀጥለው ትውልድ ምናስተላልፈበት ድልድይ ስለተሰበረ አሁን በተሰበረ ድልድይ ላይ ስለምንደፋደፍ ነው ህዝብና ህዝብ ተጣልቷል ይላል ለሚመጣው ትውልድም ይሄንን ያስተማር የበለጠ ህዝብ እንዲጣላ ጥርጣሬ እንዲያድር ያደረግን ያለነውና በየትኛውም ታሪክ የትኛውም የታሪክ ምዕራፍ ውስጥ ሆነን የትኛውም ህዝብ በኢትዮጵያ ውስጥ እንደ ህዝብ ተጣልቶ አያውቅም ሊጣላም አይችልም የዚህ ምክንያት ደግሞ ምንድነው የሚያጣላው መሰረታዊ ጥቅም የጥቅም ግጭት የለም ስለዚህ ዋና መጣያም የሆነው በህብረተሰብ ውስጥ ምንድነው የጥቅም ግጭት ነው ሶ የጥቅም ግጭት ሁለት ህዝብን በፍጹም ሊያጣላ አይችልም የአማራና የኦሮሞን የአማራና የትግራይን ህዝብ ወስደ የትግራይ አርሶ አደርና የአማራ አርሶ አደር የጎጃም አርሶ አደርና የትግራይ አርሶ አደር የሸዋ አርሶ አደርና የወሎ አርሶ አደር ማሳው ላይ በጠበቀው በሰፈሩ ያርሳል ይነግዳል ምን ይላል ምንም አብሮ ሲሆን አብሮ ሀገር ገንብቷል አብሮ ወድቋል ሞቷል ብለን ይሄ የጋራ ድልድይ ካልሆነ በስተቀር የጋራ ግርግዳ ሆኖ ቅራኔ ሊያመጣም ይችል እንኳን አልነበረም እና ህዝብ እንደ ህዝብ በየትኛውም መልኩ ተጣልቷልን ብለን እንደመደም አልችልም አሁንም እየተጣላ አይደለም ወደፊትም አይጣላም የሚል አመለካከት ነው ያለኝ እንደምሳሌ አንስተዋል ግጭቶች ሲከሰቱ ብዙም ጊዜ የኦሮሞና የአማራ ኢትዮጵያ በጣም ይጋነናል በኦሮሞና በአማራ መሐከል አንዱን ጽንፈኛ ሌላውን አካል ደሞ ጠባብ በማለት በተለይ ባለፉት ነው 20 ምናምን አመታት ውስጥ እንደ ግጭት ማዕከል አድርገው ለምንድን ነው የኦሮሞና የአማራውን የተወሰኑ አካላት ለምን እየተመረጠው ግጥንሽ ወደ ኋላ ተመልሰን የ27ቱን አመት የግፍ ዘመን ማለት ይችላል ያሸነፍነው እንዴት አድርገን ነው ከሚለው እናሰደስ ይለኛል ምክንያቱም የኦሮሞ ቁርሮች የመጀመሪያው የትግል መስመሩን የሰበሩት ቢሆንም ለማሸነፉና ለግብታዊነቱ ደግሞ በእኛ በኦሮሞ ቁርሮች ብቻ ሳይሆን የፋኖዎች በዚህ ትግል መቀላቀል በውስጥ ደግሞ በራሱ በኢህአደግ ውስጥ ደሩ ራሱ የነ ወንድሜ የነ ንጉሱ የነ ደመቀ የነ ለማይን አብይ ጥምር አስተሳሰብ ስላላቸው ነው ወያኔን በቀላሉ የማሸነፍ ድል ላይ ደረስ ነው ይሄንን ከማንም በላይ የሚያቆት እና በ27ቱ አመት ዘመን ደግሞ በስልጣን ላይ ለመቆየት ያንኑ ታሪካዊ ቁርሾችን የነበረውን ቅድም እንደተገለጸው በአንድ ዘመን እቺን ኢትዮጵያን በመስራት ላይ የነበረው ኃይል መንግስትን ለመፍጠር የነበረው ኃይል አንዱን ማህበረሰብ ጉርቶት ይሆናል ወይ ደግሞ
በቋንቋ ደረጃ ካንድ አካባቢ የመጡ ሰዎች ልክ አሁን ቲፒኤልኤፎችን እንደምንወቅሳቸው ማለት ነው ያ የነበረው ታሪክ እየወረደ እየመጣ ታሪክ ሆኖ ስፔሻሊ ታሪክ ራሱ የተጻፈው በመግባባት አልተጻፈም ታሪካችን የኢትዮጵያን ታሪክ ማለት ነው ብዙ ጊዜ አንዳንድ በጣም የሚያስደንቁ ታሪኮች አሉ ስለ ኦሮሞ ታሪክ የተጻፉ አስቀያፊ ታሪኮች አሉ ባለፉት ስርዓቶች ውስጥ የተጻፉ ማለት ነው at the same time እነተኛ ታሪኮች ራሳቸው ደግሞ ተመልሰው እንደ እነተኛ ታሪኮች ያልተቀበሉንበት እንትን ነበር ያንን ሁሉ የ27ቱ አመት አገዛዝ ደግሞ ውሃ ያጠጣው ማለት ነው ያንን የነበረውን ልዩነት ውሃ ያጠጣው ያሳፋው ይሄ ተመልሶ የተቆፈረልንን ሸለቆ ተመልሰን እንዳንሰራው ተሰርቶበታል ያንን ሸለቆ ሰብረን especially በውጭ ያለ ነው አይ ቲንክ በኋላን መጣበታለን ብዬ ገምታለሁ በኦሮሞና በአማራ መካከል ያለውን ችግር ካልፈታን ወይ ደግሞ በኦሮሞና በአማራ መካከል ያለው ይሄ መሰረታዊ ቤዝ የሌለው ታሪካዊ የሆነ ዛሬን የማይረዳን ችግር ካልፈታን ወያኔን የማሸነፍ እድሉ የመነመነ እንደሆነ ተረድተን ብዙዎች ከውጭም ሰርተንበታል ከቤት ውስጥ ከሀገር ውስጥ እንደተሰራውም ማለት ነው ይሄንን የድል ማድረጊያ መሳራችንን የሚያቁት ከኛ በላይ ደግሞ ተሸናፊዎቹ ናቸው ስለዚህ ያንን መሳራ ተመልሶ ለመስበር ይፈልጋሉ ጎንደር ውስጥ ቸርች መስጊድ ያቃጠሉ የሚያስጨፍሩት ኦሮሚያ ውስጥ ቤተ ክርስቲያን ያቃጠሉ የሚያስጨፍሩት ወሎ ውስጥ ተማሪዎች ከዩኒቨርሲቲ በፎክላ የሚወረውሩት ድሬዳዋ ውስጥ የሚወረውሩት ይሄ ሁሉ ድራማ ይሄንን ሁለቱም ማህበረሰብ ተመልሶ እዛ በነበረበት ቦታ ሊመልሱ ነው የሚፈልገው ምክንያቱም ይሄ ሁለቱ ማህበረሰብ ታሪካዊ ችግሮችንም አንድ ላይ እንደተናፈሰው ቢኖረውም ለኢትዮጵያ መሰረት ነው ማለት ይቻላል ይሄ ማለት ሁሉም ማህበረሰቦች ለኢትዮጵያ ብርቅዬ ህዝቦቻቸው ናቸው ግን ይሄ ማህበረሰብ ሁለቱ መስበር ከተቻለ ኢትዮጵያን የነበረው ስርዓት ተመልሶ ለመመለስ ቀላል መንገድ ነው ብሎ ያስቀመጠው ስትራቴጂ ነው እንጂ ይሄ ሁለቱ ማህበረሰብ ችግር ኖሮት ሳይሆን የስልጣን ፍላጎት ያላቸው ሲጫወቱበት የነበረው የኢኮኖሚ መዋቅራቸው ዛሬ እየተበጣጠሰ ሲመጣ ትላንት የነበራቸው የበላይነት ዛሬ እየተቆራረጠ ሲመጣ ከሌሎች ጋር እኩል ሆኖ የመኖር ፍላጎት የሌላቸው ምንጊዜም የበላይነት መኖር የሚፈልጉት ምንጊዜም በስርቆትና ራሳቸውን በማደለም መኖር የሚፈልጉት ኃይሎች ዛሬ ከኦሮሞም ውስጥ ፈልገው ከአማራክ ማህበረሰቡ ውስጥ ፈልገው የአማራ ተቆርቋሪ የኦሮሞ ተቆርቋሪ መስለው ይሄንን ሁለት ማህበረሰቦች በማጋጨት በዚህ በተፈጠረው ግጭት አሁንም ሌላ ሸለቆ ፈጥረው በዛ ሸለቆ ውስጥ ተመልሰው የሚፈልጉበት ቦታ መድረስ የሚፈልጉት ሰዎች ወይም ግሩፖች ናቸው እንጂ ይሄ ማህበረሰብ ሁለቱም ችግር ኖሮት አያውቅም። ሉክ በጣም የሚያሳዝነው ነገር ትላንት አብረን ቆመን በውጪም በውስጥም ቅሮቻችንም ፖለቲከኞቻችንም አብሮ ቆመው ያሸነፉትን እና ተሸንፎ ጓዳይ ተመለሰውን ኃይል ዛሬ እኛው ኦሮሞዎችም ታነሆን አማራዎችም ተመልሰን የ27ቱን አመት ግፍ ረስተን ያንኑ ጫፍጫፊ መንግስት ጫፍጫፊ እንዳልሆነ ያንኑ አሳዳጅና አግሮ የቆረጠ ሰዎችን ያኮላሸ መንግስት ዛሬ የሱ የዲሞክራሲ ተከራካሪ ወይ ደግሞ የፌደራሊዝም ተከራካሪ ሆኖ ከነሱ ጋር ሲቆም ሲታይ መጣ ይመስላል። ይሄ ሁሉ ግን ህዝቡን ለመጥቀም ሳይሆን ተመልሶ ወደ ስልጣን ወንበር ለመምጣት ነው። እሱ ደግሞ በምንም ኃይሉ የሚሳካ አይደለም። ህዝባችንም በይበልጥ እየተረዳው መጥቷል። ተብሎ የሚወራው የዚህ ሁለቱ ማህበረሰብ ችግሮች ከፖለቲካ ፍጆታ ውጪ መሰረት የሌላቸው መሆናቸውን ይሄ ህዝብ ረተሰም መላእክት የማይችል ቢጎዳዳ እንኳን ምንም አይነት የኋላ በኋላ ጓዳ ይሄንን ማህበረሰብ ሊያፋጩም ቢሞከሩም ይሄ ማህበረሰብ በቀላሉ ሊላይ የማይችል ኃይል እንደሆነ ህዝባችን እያስመሰከረ ስለመጣ የትም ይደርሳል ብዬ አልገምትም። በተለይ በአሁኑ ጊዜ ብዙ ነገሮችን እንሰማለን። ምንድነው ከዚህ ነገር ጀርባ ያሉት ኃይሎች ከኦሮሞና አማራ የሚፈልጉት ምንድነው?
በመጀመሪያ ደረጃ ግጭቶች ሲከሰቱ ለምን ይገነናል ያልከው ለምን ይገነናል ብቻ ሳይሆን ከተፈጠረ በኋላ ማገነን ብቻ ሳይሆን እዚህ ሀገር ላይ እኮ የኦሮሞና ማራን ግጭት ይጣመቃል በደንብ ተደርጎ ተጣምቆ ፈርመንትድ ከሆነ በኋላ እንዲገነፍል ይደረጋል በጀት ይመደብለታል ፕሮፓጋንዳ ይሰራለታል ስትራቴጂ ይቀመጥለታል ስልጠና ይሰጥበታል ከዛ እንዲገነፍል ይደረጋል ለምን ነው ይሄ ብለን ስንወስድ በትልቁ ኢትዮጵያ አንተ እንዳነሳው የብሔር ብሔረሰቦች ሀገር ነች የ86 ማንነቶች ሀገር ነች ከነዚህ ማንነቶች ውስጥ አዜማ ተሮ ፋክት 60%ቱን ያህል የሚይዙት እነዚህ ሁለቱ ማህበረሰቦች ናቸው ብቻ አይደለም እንደ ሌሎቹ ህዝቦች ሁሉ ደግሞ እነዚህ ማህበረሰቦች ኢትዮጵያን ሲገነቡ አብረው ገንብተዋል ዛሬ የተጠመቀው የግጭት ስንመጠጥ እየገነፈለ እንጂ ኢትዮጵያን ሲገነቡ አብረው ገንብተዋል በኢትዮጵያ ታሪክ ውስጥ ሁነኛ የኦሮሞ ፖለቲከኞች ሁነኛ የኦሮሞ አርበኞች ሁነኛ የአማራ አርበኞች የሌሉበት የለም ይሄ ግን አይነሳም እንዲነሳ ስለማይፈልግ ይሄ ታሪክ ነው ይሄ ሆኖ ሲያበቃ ለምንድን ነው ይሄ የሚጠመቀው ብለን ስንል ኢትዮጵያን ማዳከም ነው ኢትዮጵያን ማዳከም ኢትዮጵያ የምትዳከመው በቆዳ ስፋቱ በህዝብ ብዛቱ ሁለቱ ሲደመር ወደኛ ተጽኖ በኢትዮጵያ ፖለቲካና ኢኮኖሚ ማህበራዊ እንቅስቃሴ የሚያደርገው ህዝብ ይሄ ስለሆነ አንድ ሁለተኛ ይሄ ህዝብ ደግሞ አንድ ከሆነ የሚሰራውን ሴራ ካወቀ ማዕበል ነው ሴረኛውን ያፈርሳል ሶስተኛ ይሄ ህዝብ ደግሞ በታሪክ አጋጣሚ አብሮ በኖረበት ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ተሳስሯል ተዋልዷል ተጋምዷል አብሮ ይኖራል በአንድ ቤተሰብ ውስጥ አለ አንድ መስጊድ ላይ አለ አንድ ቤተክርስቲያን ላይ አለ በአንድ እድር አለ በአንድ ማህበር አለ ይሄ ነው የኢትዮጵያ ታሪክ ለዚህ ደግሞ እኔና አቶ ጁንዲ በጣም ምሳሌ ነን አርሲን በደንብ ስለምናውቀው አብሮ ነው ተቦክቶ የተጋገረው ማለት ነው ለላይህ ለሰንጥቅህ ብትለው አንዳንዱ ውል የለው ስለዚህ ያንን የሰለጠክ እንደሆነ ያንን ያፈረስክ እንደሆነ ኢትዮጵያን ታዳክማለህ የውጭው ኃይል የተዳከመች ኢትዮጵያን ማየት ከፈለገ ይሄን ሁለቱን ማጋጨት ነው የውጭው ይሄ ካለ የውስጡ ፈረስ ደግሞ አለ በዚህ በተዳከመች ኢትዮጵያ ውስጥ በሚጋጭ በሚባላ በሚፋጭ አማራና ኦሮሞ ውስጥ ደግሞ ዳኛ ሆኖ መምጣት መንገስም ይፈልጋል ይሄን በማድረጉ ፈረስ ከሁለቱም ወገብ በማዘጋጀቱ ለ27 አመት ነግሷል ይሄ በደንብ በእኛ አድሜ በተግባር በተጨባጭ ያየነው ነው ይሄ ሁለቱንም በዳይ ስለሆነ ማለት ነው ፍትሃዊ ስላልሆነ ዴሞክራሲያዊ ስላልሆነ ለነዚህ ህዝቦች እኩልነት የማይጨነቅ ስለሆነ እነዚህ ሁለቱ የደረሰባቸው በደል የተነጋገሩለት ወደ አንድነት የመጡለት በበደላቸው ይናበባሉ ይነጋገራሉ በበደላቸው ሲነጋገሩ በጋራ ሀያል ኃይል ይፈጥራሉ የሆነውም ይሄ ነው የሆነውም ቅድማቶጁ እንደገለጸው አማራው መብት ሲያነሳ ትምክት ኦሮሞ ጥያቄ ሲያነሳ ጠባብ እየተባለ ሲቀጠቀጥ እስር ቤቶቹ ኦሮምኛ ተናጋሪ ሞላቸው ሲባል ሰውር እስር ቤቶች በብሔር ማንነት መኮላሸት ሲመጣ ግፍ በደል ሲበረታ በሁለቱም ቤት ድምጽ መሰማት ጀመረ ድምጽ ሲሰማ የኦሮሞ ደም ደሜ ነው አለ ኦሮሞና አማራ ፖለቲካ ኤሊት ተናበበ ቁልፉን አገኘው ስለዚህ ቁልፉን ሲሰብረው በቀላሉ ህዝቡ ተላቀሰ
ድሮም አልተጣለም ግን እንዳይገናኝ አጥር ታጥሯል አጥሯ ስትፈርስ ህዝቡ ተላቀሰ በዛ ወቅት ስለነበርኩ ይሄ ከፍተኛ ድንጋጤ ብቻ ሳይሆን ቁጣ ፈጠረ ለምሳሌ በቲፒኤልኤፍ አንጋፋ የሴራ ፖለቲካ ባለቤቶች ዘንድ ቁጣ ፈጠረ ግማሹ ለመታሰር ተሳደደ ግማሹ ለመገደል ተሞከረ ግማሹ በስልክ ማስፈራሪያ ተሰጠው ግማሹ አቁሙ ተባለ ለምሳሌ ኦሮማራ የሚባለው ፌክ ነው ይሄ አቁሙ ተብለናልኝ እኔ ማስተዋወሰው እኔና አዲሱ አረጋ ጥቅምት 25 የኦሮሞና የአማራ መድረክ ለማዘጋጀት ጥቅምት 24 ላይ ቅድ እየሰራን እየተነጋገርን ከወቅቱ ባለጊዜ ተደውሎ እናንተ ያላችሁ ምን አገር ሰላም ይሆናል ብሎ ያስፈራራኝን አረሳው በበአዴን የቀድሞ በአዴን መድረክ ጠብ ስኪል ድረስ ተገምግመናል ለምን የኦሮሞና የአማራ ህዝብ አገናኛችሁ ምክንያቱ ምንድነው ይሄ እብሪተኝነት ተራ እብሪተኝነት ተራ የስልጣን ባለቤት ነኝ አይደለም እቺ ጥሬ ያደረች እንደሆነ አትቆረጠምም ነው ዙሩን አፈጠነ የኦሮሞ ወጣት እንቦጭ ልንቀላለ ሄደ የለማ መገርሳ ቲም ባህር ዳር ቡድን ይዞ መጣ አዲሱ አረጋና እኔ ቦረና ለተራ ድርቅላ ጎዳው የቦረና እንትን እህል ይዘን ሄድ ቡኖ በደሌ በተፈጠረ ግጭት ሄደን ቤት ሰርተን አዋያይተን መጣን ይሄ የአንድነት መልእክት የዘመናት የ27 ዓመታት ሳይሆን የ2 3 ሳምንት ስራ ሆነ ይሄ 2 3 ሳምንት ስራ ጎርፍ እንደ ጎርፍ ጠራረገውና በ4 ኪሎ በነበረው የኢሃድግ መድረክ የኦሮሞና የአማራ ፖለቲከኛ ሲነጋገር ሲናበብ ቲፒኤልኤፍን በጦርነት ሳይሆን በፍጭት ሳይሆን በአዳራሽ ውስጥ ንግግር ሹልክ አድርጎ ወደ መቀሌ ሸኘው ምን አመጣ? ያሸናፊነት መንፈስ አመጣ። ይሄ ያሸናፊነት መንፈስ ሰው ዛሬ ተነስቶ ትናንት ከትናንት ወዲያ የዛሬ 100 ዓመት የደረሰን በደል የሚያስታውስ ጭንቅላት ትናንትና ያኮላሸን ዛሬ ያኮላሸ ዛሬ ጥፍር የነቀለ አይናችን እያየ የት እንደገቡ የጠፉ የኦሮሞ ልጆችን ማስታወስ ያቃተው ጭንቅላት የት እንደገቡ የጠፉ እስካሁን መናቀቸው በስም የጠፉ የአማራን ወጣቶች የሚያቅ ጭንቅላት የዛሬ 150 ዓመት የተነገረውን እንትን አድርጎ አሁንም እነዚህን ሁለቱን ህዝቦች ለማጣላት ራሱ አማራ ራሱ ኦሮሞ ይሰራል እንጂ የሴራው ሰለባ ስለሆነ ጥምረቱ የሚያስፈራ ነው። ይሄ ጥምረት ደግሞ ለኦሮሞና ለአማራ ብቻ አይደለም። አማራና አፋር ሲጣመር የሚለያያ ጭንቅላት መግቢያ መንገድ ሲያጣ ይጨንቀዋል። ኦሮሞና ሶማሌ እኮ አንድ ሲሆን እኮ ነው መፈናቀል እኮ ሲቀር እኮ ነው አገር የተናወጠው። ስንት ሌብነት ስንት ዘራፋ በሶማሌና በኦሮሞ በመስራቁ ቀጠና ያለ ኮንትሮባንድ እኮ ምንጩ ሲዳ የደረቀው እኮ ኦሮሞና ሶማሌ አንድ ሲሆን። ስለዚህ ጉዳዩ ኢኮኖሚያዊ ምክንያት አለው፣ ፖለቲካዊ የስልጣን የፓወር ምክንያት አለው፣ ማህበራዊ ምክንያት አለው። ስለሆነም ይሄ ለምን ሁለቱ ሲጣሉ ይጎላል ብቻ ሳይሆን ለምን ይጠመቃል ብለን ነው መጠየቅ ያለብን። የሚጠመቀበትና ፍሬ የሚያፈራበት ምክንያት ምንድን ነው? ሁለቱ ውስጥ የዚህ የሴራ ባለቤት ተላላኪ ስላለ ከሴራ ፖለቲካው ሰለባ የሆነ ስላለ ይህንን ራሱን አሳልፎ ለባርነት አሳልፎ የሚሰጥ ስላለ ነው እንጂ እንደምናውቀው ማን ነው ታዲያ የሚያጓጉ ነው? ሳይፈጠር ተፈጥሮም በ10 በ20 አባስቶ ማን ነው የሚያጓጉ ነው ካልንኮ DW ነው፣ ድምፀ ወያኔ ነው። ድምፀ ወያኔ ስሙን ይቀይራል የኦሮሞ ያረጋል፣ ስሙን ይቀይራል የአማራ ያረጋል፣ ስሙን ይቀይራል ሙስሊም ይሆናል፣ ስሙን ይቀይራል ክርስቲያን ይሆናል። እሱ ግን ሌላ ነው። ይሄንን ደግሞ ሴራ ያልነቃ ይከተልና በወንድሙ ላይ ይነሳል፣ በወንድሙ ላይ ይዘምታል። ስለዚህ ይሄ ጉዳይ ምንድነው የሚያስፈልገው ቢባል ትስስር ማጠንከር፣ እውነቱን መግለጽ፣ እውነቱን አንድነቱን አብሮነቱን የሚያሳየውን እውነት መግለጽ። ይሄ ጉዳይ ይሄ ሐሳብ ውግዝ ከማሪዮስ ብሎ ረግሞ እንዳይመጣ የነከሌ ነው ብሎ ከመፈረጅ ወደ ጠረጴዛ ይምጣ። አሁን እኮ እንሰማለን ዲፕሎማት ይሆኑ ዶክተር ይሆኑ ትልቅ ሰው ብለን እኔም ማከብራቸው ሰው
ነፍጠኛን ተረጋው ብለው ከያውም አርሲን የሚያቆ ያርሲ ሰው ነፍጠኛን ተረጋው ሲሉ በኦኤምኤ እና ይቸ ደንግጫል። በአንድ ወቅት የተጫወተው ኡነት ሌላ ነው ግን ከኔ ጋር የተጫወተው አርሲ እንዴት ኦሮሞና አማራ አብሮ እንደሚተዳደር እንዴት አብሮ እንደሚኖር ከኔ ጋር ተጫወተና ነገር ተገለበጠና የትናንትናውን የጥንቱን የዛሬ 150ውን የሚያስታውስ ጭንቅላት ኖሯቸው አሁን የዛሬውን የሚያይ አይራቸው ተጋረደና ጥረገው ሲሉ ሰምቻለሁ። ይሄ ጊዜያዊ ነው። ይሄን ጊዜያዊ ነገር እንትን የሚያደርገው ለኦሮሞ ኦሮሞ ሳይሆን ስማውጥቶለት እየጻፈ እየነገረው እያጫጫኸ ገንዘብ የሚመድብ ለአማራው ኦሮሞ ጨረሰ መጣልህ ይያለ ራሱ ቁጭ ብሎ የሚጫወት ስላለ ይሄን መንቃት ነው ያቃተነኛ። ይሄን ነቅቶ መዳህኒት ማስቀመጥ ነው። መዳህኒቱ መርዙ ማርከሻው አሁንም አንድነት አብሮነትና ህብረት ነው ማለት ነው። በጠቃላይ በሀገራችን መረጋጋት እንዳይፈጠር አቶ ንጉሱም ጠቅሷል ሐሳብ የሚሰጡበታል በኋላ ላይ መረጋጋት እንዳይፈጠር የሚፈልጉ ከአገር ውስጥም ሆነ ከውጪ ሆነው ይሄንን አለመረጋጋት በሀገራችን ውስጥ እንዲኖር የሚያደርጉት እነማን ናቸው? አንደኛ ናሽናል ኢንትረስት ያላቸው ለምሳሌ አሁን በግድባችን ዙሪያ ከትላንትም ጀምሮ ኢትዮጵያ በዚህ ባለችበት ድህነት ውስጥ ያላት ሀብት እየፈሰሰ ይሄንን መሰለ አይነት አመለካከት እንዳንፈጥር ምን ጊዜም ሲሰራ የነበረ በስውር ይሰራ የነበረ የናሽናል ኢንትረስታችን ጋር የተያዘ ጣላቶች አሉ። ከዛ ሌላ ግን በግልጽ በአጠገባችን ያሉት ደግሞ ያንኑ ትላንትና ሲፈጽሙት የነበረውን ታሪክ ልክ ፌደራልም ሲስተሙን ራሳቸው ሰርቶ የሰጡንን ይመስል የሰሩትን ፌደራል ሲስተም ደግሞ ራሳቸው ከመስጠታቸው ባሻገር ደግሞ ሁለት ህግ ነበር እዚህ ሀገር ውስጥ። አንዱ ወረቀት ላይ ያለው ህግ ነው የፌደራልም ሲስተሙ ህግ ያስቀመጠው። ሌላው ራሳቸው የጻፉት የሚሰሩበት ባይ ዘ ወይ ኤርሚያስ ለገሰ ለጻፈው መጻፍ ሁለት መንግስት ነው ያለው አይነት ሐሳብ ነው ያለው። ሌላ መንግስት አላቸው የራሳቸው ማለት ነው ቲፒኤልኤፎች የሰሩት ማለት ነው። ይሄ በኢኮኖሚ ሲስተማቸው ውስጥም ይሰራል በሚሊተሪ ሲስተም ውስጥም ሲሰራ የነበረ እና በፌደራል ሲስተሙ ራሱም ይሰራ ነበር ነበር። እኩል ተጠቃሚነት በዚህች ሀገር ውስጥ እንዲጠፋ ተደርጎ አንዱ ማህበረሰብ ብቻ ተጠቃሚ እንዲሆን በማድረግ ማህበረሰቦችን እንኳን ከማህበረሰቦች በማጋጨት ያንን የስልጣን ዘመኑን ሲያራዝም የነበረው ኃይል ቅድም እንደተባለው ያለ ምንም ተመንጃ ሐሳብና ሐሳቦች ብቻ በመገናኘታቸው ትላንት በጠላትነት የተፈረጁት ፍቅርና ጓደኛሞች መሆናቸው ሲታወቅ የተሸነፈው ኃይል ያንኑ የነበረውን ኃይል መመለስ ስለሚፈልግ ምንጊዜም ይንጫጫል። ብዙ መጣቀ የሚገባቸው ህጎች ህጋዊ ህገወጥ ስራዎችን ተሰርቷል። ያ ህጋዊ ህገወጥ ስራዎች እንዳይጠየቁ ይፈልጋል። ስለዚህ ኢትዮጵያ ሰላም ባትሆን ይፈልጋል። ከዚህ ሌላ ይህ ሁለቱ ማህበረሰብ ከመናበብ አልፎ ለዚች ሀገር እድገት መሰረት ሊሆን የሚችል ሐሳቦችን ማፍቅለቅ ሲጀምር ደግሞ ሌላው ናሽናል ኢንትረስታቸው ይነካ የሚነካባቸው ደግሞ የውጭ አካላቶችም ችግር ውስጥ ስለሚገቡ እነኚህ የውስጥ አርበኞችን ሊጠቀሙ ይፈልጋሉ ማለት ነው። እኛ የኛ ናቸው በትክክልም አሁን ቲፒኤልኤፍ ማለት ኢትዮጵያ ህዝብ ነው ፓርቲ ነው ግን ሰዎች ናቸው። እነሱን እና የትግራይን ህዝብ ደግሞ በደንብ አርገን ለይተን ማወቅ ይገባናል። ብዙ ጊዜ ምንሳሳተው በዚህ ላይ ነው እና የነበረውም ራሱ ይሄ አሁን የሮሙና ያማራ ብዙ ጊዜ ችግር ተብሎ ሲናፈስ የነበረው የገዢውን መደብና ያማራውን ማህበረሰብ ማስተሳሰር የቲፒኤልኤፍን የግዢ መደብና ወይ ደግሞ ያጥፊ መደብና የትግራይን ህዝብ ማያያዝ ይሄ ከትላንት መማር የሚገባን ጉዳይ ነው። ባይ ዘ ወይ የኢትዮጵያ ህዝብ ከቲፒኤልኤፍ ነጻ ወጥቷል። ስፔሻሊ ወንድሜ እንደ ንጉሱ ኢትዮጵያን ነጻ አውጥቷታል ከቲፒኤልኤፍ ትግራይን ግን ነጻ አላወጣትም። አሁን ነጻ መውጣት የሚገባው ማህበረሰባችን ሌላው ክፍላችን ወንድሞቻችን የትግራይ ህዝብ መሆን አለበት። ምክንያቱም ከዚህ የሸሸው ያ ጁንታ ኢትዮጵያን ሲያሰቃይ ሲያሲገል ሲያስር የነበረው ኃይል ዛሬ ሌላ ወንድማችንን በትግራይ ክልል ውስጥ ያሳደደ ያሰቃየ መሆኑ ስለነበር ስለዚህ የኢትዮጵያ ለኢትዮጵያ ውስጥ ለሚደረጉት ሁሉም ችግሮች መንስኤው የሚሆኑት አንደኛ ትላንት የነበረውን ስርዓት መመለስ የሚፈልጉ ሁለተኛ በአቋራጭ ወደ ስልጣን መምጣት የሚፈልጉም አሉ። ይሄንን ያለውን የነበረውን ታሪካዊ ጉዳዮችን በማንሳት ትክክለኛ በዚህ በሁለት አመት ውስጥ
ምን አይነት ለውጥ እንደምንፈልግ አይገባኝ። ብዙ ሰው ብዙ ለውጥ ፈልጓል። ኤክስፔክቴሽኑ በጣም ሃይ ነው። ልክ ቲፒኤልኤፍ እንደወደቀ እንደ ትላንትናው አይነት አስተሳሰብ ቲፒኤልኤፎች ሲመጡ ደርግን አፈረሱት። ጄነራሎቹም ቤት ተወሰዱባቸው፣ ሁሉ ነገር ተወሰደባቸው፣ ስልጣን ተወሰደ፣ ወንበር ተወሰደ፣ ባንክ ተወሰደ፣ ብር ተዘረፈ። እና ቲፒኤልኤፎች በተቻላቸው መጠን ይሄንን ቦታ ሁሉ ዘጉት። አሁን ግን የአብይ አድሚኒስትሬሽን ይሄንን አላደረገም። ምክንያቱም አግሪቶ ሪፎርም ነበርና ያንን አይነም ምኞት የነበረን እኛም ነበርንበት ማለት ነው። ከውጪ መጣ ነው ስልጣን ጠብቀን ነበር፣ ንብረት ጠብቀን ነበር፣ ቤት ጠብቀን ነበር። ይሄንን ያልተሳካልን ብዙዎቻችን እና በልቀል ሌላው ምናሳካበት መንገድ ብለን የገመት ነው። ይሄንን መንግስት ማዳከም ይሄንን መንግስት ላይ ሰላም እንዳይፈጠር በማድረግ ይሄንን ችግር እንወጣዋለን ብለው ያስቡ ብዙዎች አሉ። እነኚህ ናቸው እንግዲህ በአሁኑ ጊዜ ይሄንን አገር ስርዓት አልባ ለማስመሰል መንግስት ይልለ ለማስመሰል ህዝቦችን በህዝቡ ከህዝቦች ጋር በማጋጨት የነበረውን ፍቅር ወደ ነበረበት ለመመለስ የሚፈልጉት እንደዚህ አይነት ምኞትና ሐሳብ ያላቸው ናቸው።